ሰላም ቤተማሪያ ሚሊዮኔን ከቤተማ ክሬቲቭ ዛሬ ይዤላችሁ የቀረብኩት wordart.com የሚባል ዌብሳይትን ተጠቅመን እንዴት በቀላሉ ወርድ ክላውድ ክሬት ማድረግ እንደምንችል ነው። አሰራሩን በቀላሉ ላሳያችሁ ሞክራለሁኝ። ተከታተሉ። ቤተማ ክሬቲቭስ እንደምትመለከቱት wordart ሆም ፔጁ መጥቶልናል። እዚህ ጋር መተን ክሬት እንለዋለን። ክሬት ስንለው አዲስ ፔጅ ያመጣልናል። ፎንት እንገባለን። ፎንቶች አሉ። የተጠቀምነው ቃል አማርኛ ስለሆነ የግዴታ አማርኛ ፎንት አማርኛ ቃላትን ሰፖርት የሚያደርግ ፎንት መጠቀም ይኖርብናል። እዚህ ጋር አድ ፎንት የምትል ኦፕሽን አለች። እሷን ክሊክ ስናደርግ እዚህ ጋር ኮምፒውተራችን ላይ ካሉ ፎንቶች የምንፈልገውን ፎንት መርጠን ማስገባት እንችላለን ማለት ነው። ለምሳሌ እዚህ ጋር ኖኪያ ፒውር ሄድላይን የሚላለ ለምሳሌ ኖኪያ ፒውር ሄድላይንን ኦፕን አለዋለሁ። እዚህ ጋር እንደምታዩት ኖኪያ ፒውር ሄድላይንን አስገብቷል ፎንት ኦፕሽን ውስጥ ማለት ነው። ስለዚህ አሁን ሴሌክት ያደረግነው ኖኪያ ፒውር ሄድላይን ላይ ነው። ሌአውት ውስጥ እንገባለን። ሌአውት ውስጥ ስንገባ ቃላቶቹን በምን መልኩ ነው የሚደረድራቸው የሚለውን ምርጫ ያስቀምጥልናል። ስለዚህ እኛ ሆሪዞንታል እና ቨርቲካልን እንመርጣለን። ከዛ ከስር ወርድ አማውንት የሚላለ እሱን መጨመር እንችላለን ከፈለግን። ለምሳሌ 42 ላይ እናደርገዋለን። ስታይል የሚላለ ስታይል ላይ ባክግራውንድ ከለር የሚላለ ባክግራውንድ ከለር ጥቁር እናደርጋለን። ባክግራውንድ ከለር ጥቁር እናደርጋለን። እንዲሁም እዚህ ጋር ወርድ ከለርስ የሚለው የቃላቶቹን ከለር ነው። ለምሳሌኛ ነጭ መጠቀም እንችላለን። ኮስቲዩም እዚህ ጋር በጊዜ ውስጥ ክሬት ማድረግ እንችላለን ማለት ነው። ለምሳሌ ከላይ የተጠቀምናቸውን ቃላቶች እንዳሉ ሆነው ሼፑን መቀየር ብንፈልግ በራሳችን ኮስቲዩም የሆነ ሼፕ ክሬት አድርገን መጠቀም ብንፈልግ ሼፕ ውስጥ እንገባለን። እዚህ ጋር እንደምታዩት አድ ኢሜጅ የምትል በተን አለች። add image open image from your computer የሚላል እሱን ክሊክ እናደርጋለን። እኔ ቀድሜ የሰራሁት የኢትዮጵያ ካርታ አለ PNG ፎርማት ነው። እሱን ኦፕን አለዋለሁ። ለዚህ ጋር አምጥቶልኛል። ስለዚህ ኦኬ እለዋለሁ ማለት ነው። አሁን የኢትዮጵያ ካርታ ላይ ሰሌክት ሆኗል። ቪዥዋላይዝ እንለዋለን። ስለዚህ እንደምትመለከቱት አሁን ጽሁፎቹን በጥቁር ከለር አድርገን እንዲሁ ባክግራውንዱ ነጭ ሆኖ እንደዚህ በምታዩት መልኩ የኢትዮጵያ ካርታን ጽሁፎቹ የኢትዮጵያ ካርታን ሰርተው ክሬት ማድረግ ችለናል ማለት ነው። በዚህ መልኩ ወርድ ክላውድ በቀላሉ መስራት እንችላለን። ዳውንሎድ የሚል በተን አለ። ዳውንሎድ ከምትሏ በተን ቀስት አለች። እሷን ክሊክ ስናደርግ በፒኤንጂ ፎርማት ጄፒጂ፣ ኤችቲኤምኤል እንዲሁም ከስቲዩም በፈለግነው መርጠን ዳውንሎድ ማድረግ እንችላለን። ስለዚህ አሁን እኔ በስታንዳርድ ፒኤንጂ ዳውንሎድ እለዋለሁ። እዚህ ጋር አሁን እንደምታዩት ዳውንሎድ ሆኗል። ስከፍተው በዚህ መልኩ ኮምፒውተሪ ላይ እዛ ዌብሳይት ላይ የሰራሁትን ወርድ ክላውድ እንዲህ በቀላሉ ዳውንሎድ ማድረግ እና ሴቭ ማድረግ እችላለሁ ማለት ነው። የወርድ ክላውድ አሰራር በቀላሉ ይሄን ይመስላል። ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልኝ። እንዲሁም ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩኝ።